እሺ፣ የመጀመሪያው ጥቅስ ትንቢተ ኢሳያስ ምዕራፍ 66 ቁጥር 1 እግዚአብሔር እንዲህ ይላል፣ ሰማይ ዙፋኔ ነው፣ ምድርም የእግሬ መረገጫ ናት። የምትሰሩልኝ ቤት ምን አይነት ነው? የማርፍበት ስፍራ ምንድን ነው? አዎ፣ ማየት የፈለግነው ነገር ምንድን ነው? እግዚአብሔር እንዲህ ይላል፣ ሰማይ ዙፋኔ ነው፣ ምድርም የእግሬ መረገጫ ነው። አሁን ሁሉ ነገር ትዝ ይላችኋል አይደለ? በየትኛውም ነገር አትማሉ ሲል በዛ በአንቀጸ ብፁዓን ላይ ይሄ ሁሉ ነገር የማን ነው እያለ ነው? የኔ ነው እያለ ነው። ስለዚህ እግዚአብሔር ለዛ ነገር፣ ለምናነሳው ነገር ሁሉ ምንድን ነው ማለት ነው? ባለቤት ነው ማለት ነው። ስለዚህ ባለቤቱ የሚናገረው ነገር እውነትነት አለው። በጣም የሚገርመው በሰው ሰውኛ ግን መጣለት። እግዚአብሔር ለሰው ልጆች በሰው ሰውኛ መጣላቸው። እግዚአብሔር መማል አይጠበቅበትም፣ ነገር ግን ማለ ይለናል። እግዚአብሔር የሚናገረው እውነት አይደል? ለዛ ነው እኮ አሁን ከሆነ አሁን በሉ፣ አይደለም ከሆነ አይደለም በሉ፣ አትማሉ ያለው ማለት ነው። ምክንያቱም እኛ እውነትነት የጎደለን ስለሆነ ጸጸትን የሚፈጥር ነገር ብዙ ነገሮችን በእኛ ከዛ ከማለም በኋላ ስለሚመጡ ምለንም ሊከናወኑ ስለማይችሉ እንዲህ አይነት ነገሮች አሉ። ስለዚህ ለምሳሌ ስለትህን አታስቀር ይላል የእግዚአብሔር መጽሐፍ። አሁን አታስቀር ሲል ማስቀረት አለ ማለት ነው። ስለት ማለት መሐላ ነው። አገባችሁ? በመሐላ በመካከል ገባ አለ እግዚአብሔር። በመካከል ገባ እግዚአብሔር ምን ብሎ እንደማለ እናያለን ተባብለናል። በመሐላ በመካከል የገባው እግዚአብሔር እሱ እውነተኛ ሆኖ ግን የሰው ልጅ መሐላ የነገሩን መጠቅለያ ይወስኗልና የነገሩን ማረጋገጫ እንደሚወስን የሰው ልጅ ይህንን ያምናል እና በመሐላ ገባ ማለት ነው እግዚአብሔር። ነገር ግን ሰማይ ዙፋኑ ነው፣ ምድርም የእግሩ መረገጫ ነው። በሰማይም አትማሉ፣ በምድርም አትማሉ፣ በፀጉራችሁም በራሳችሁም አትማሉ እንዲህ እያለ ምክንያቱም ሰማይና ምድር ምንድን ነው እያለ ነው፣ የእግዚአብሔር ነው እያለ ነው። እሺ እንቀጥል እንቀጥልና ቶሎ ቶሎ ሀሳቡን ዋናውን ሀሳብ አሳያችኋለሁ። የመሐላን አይነትና ሁኔታ ልነግራችሁ ስለፈለግኩ ነው። ከዛ በኋላ ምን ብሎ እንደማለ እግዚአብሔር እናየዋለን። በትክክል እግዚአብሔር የማለው መሐላ አለ እና ምንድን ነው ብሎ የማለው ያ ነገር በእናንተ ውስጥ እንዲቀር ስለምፈልግ ነው። እሺ እንቀጥል። ቀጣዩ ጥቅስን አንብቡልኝ። ሐዋርያት 7:49 ነው። እሺ ከንትኑ ጋር ነበዋል በእኛትን ነገር ግን ነቢዩ ሰማዩ ዙፋኔ ነው፣ ምድርም የእግሬ መረገጫ ናት። ለእኔ ምን አይነት እሱ ነው? አንድ ነው። እሺ እሺ እንቀጥል። ሌላ የማቴዎስ ወንጌል ምዕራፍ 26:63-64 ኢየሱስ ግን ዝም አለ። ሊቀ ካህናቱም አንተ የእግዚአብሔር ልጅ ክርስቶስ የሆንክ እንደሆነ እንድትነግረን በሕያው እግዚአብሔር አምልሃለሁ አለው። ኢየሱስም አንተ አልክ፣ ነገር ግን እላችኋለሁ ከእንግዲህ ወዲህ የሰው ልጅ በኃይል ቀኝ ሲቀመጥ በሰማይም ደመና ሲመጣ ታያላችሁ አለው። በእግዚአብሔር ምን እልሃለሁ? አምልሃለሁ። ምክንያቱም እግዚአብሔር አሁን እዚህ ቦታ ላይ ምንድን ነው ማለት ነው? የነገር ፈጻሚ ነው ማለት ነው። እነዚህ ሰዎች ያምናሉ። ጌታችን ኢየሱስ ክርስቶስ ግን ምንድን ነው ያለው? አንተ አልክ ነው ያለው። ምክንያቱም ያለው ነገር በትክክል በእግዚአብሔር ዘንድ ያለ እውነት አለ። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ እዚህ ቦታ ላይ መማል አይጠበቅበትም። ለምን? የማለው መሐላ ስላለ አባቱ አባቱ በመሐል እንዲገባ የማለው መሐላ አለ። በመሐላ ገባ ነው የተባለ። ስለዚህ እንደሚያደርገው አብ ቃል ገብቶ ልጁን በመሐላ በመካከል አስገብቶታል። ባለፈው በዕብራውያን ምዕራፍ 6 ማጠቃለያ ጥናታችን ላይ ባየ ነው ማለት ነው። ስለዚህ ሰዎች ይሄ ፕራክቲስ አላቸው። ነገራቸው የሚደመደመው በመሐላ ስለሆነ፣ ስለዚህ አሁን በመሐላ የተያዘ ነገር መጠቅለያ አለው፣ ይታመናል። ጌታችን መድኃኒታችን ኢየሱስ ክርስቶስ ግን የሚታመን እንደሆነ ታማኝ እንደሆነ
አሜን እንደሆነ እውነት እንደሆነ የእግዚአብሔር ቃል ይገልጽልናል። እሺ እንቀጥል። ያዕቆብ መልእክት ምዕራፍ 5 ቁጥር 12 ከሁሉም በፊት ወንድሞቼ ሆይ በሰማይ ቢሆን በምድርም ቢሆን በሌላ መሐላም ቢሆን በምንም አትማሉ፣ ነገር ግን ከፍርድ በታች እንዳትወድቁ ነገራችሁ አዎን ቢሆን አዎን ይሁን፣ አይደለምም ቢሆን አይደለም ይሁን። ለምንድን ነው ወደ እኛ ሲመጣ ለምንድን ነው እንደዚያ ያለው? ቅድም እዛ ባለፈው እህታችንም እንዳነሳችው ጥያቄውን የተራራው ላይ ስብከት ላይ የተነገረውን ነገር ነው ሐዋርያው ያዕቆብ ያስቀመጠው። ለምን? ሰው ጉድለት ስላለበት ማለት ነው። ሰው ጉድለት አለበት። አሁን በጣም እንድናየው የምፈልገው ነገር በጣም ጎልቶ እንዲታያችሁ እፈልጋለሁ ወገኖችን። ሰው ጉድለት አለበት ስንል ክርስቶስ ሰው የሆነው ክርስቶስ ግን በመሀል ላገባ ተባለ። ጉድለት የሌለው እንደሆነ በባህሪ እንኳን ሁለት ባህሪ እንዳልሆነ አያችሁ። በመሐላ እንኳን ሲገባ የሁለት ባህሪነትን ሐሳብ እንኳን የሚያነሱ ሰዎችን ስለሚያሳፍር ማለት ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ የገባበት ነገር በጣም የተለየ እንደሆነ እንድታዩልን ይፈልጋሉ። ይሄ አሁን ማሰምርበት ነገር ለቀጣዩ ትምህርታችን በጣም አስፈላጊ ስለሆነ ነው ወገኖችን። ስለዚህ እንዳትወርቁ ከፍርድ በታች ነገራችሁ አሁን ከሆነ አሁን በሉ፣ አይደለም ከሆነ አይደለም በሉ። ያም እኮ አሁንም እኮ መሐላ እኮ ነው በመሰረቱ። ግን ይሄ መሐላ የሚሉት ነገር በጣም የጠበቀ ነገር፣ ምክንያቱም ሰዎች ሁሉን የሚያሳርፍ ስለሆነ የክርክር ሁሉ መጨረሻ ስለሆነ በቃ ያ ነገር ካለ ሁሉ ነገር ቀጥ ይላል ማለት ነው። ወይኔ በጣም ትልቅ ነገር አድርጎ ነው መጽሐፍ ቅዱስ ያስቀመጠልን። ስለዚህ ሰዎች መማላቸው እንከን ስላለባቸው ያ ነገር በጣም የከበደ ስለሆነ ጉድለት ስላለባቸው ስለሚሳሳቱ ያሉትን ስለሚያጥፉ አታድርጉ ተባለ። ምክንያቱም በእስራኤል ዘንድ ይሄ መሐላ ተሰጥቶ አልጠበቁም። ብዙዎች አልጠበቁም። ከእግዚአብሔር ጋር ቃል ይገባሉ። የእግዚአብሔርን ኪዳን ወይም እግዚአብሔርን ሕግ ግን እየጠበቁ አይደለም። እሺ አንድ ሁለት ጥቅሶችን ጨምረ ጨርሰናል። ዘጸአት 22 እሺ እሺ ሰባት ይህን ላብበው። ሰው በባልንጀራው ዘንድ ብር ወይም ሌላ ነገር እንዲጠብቅለት አደራ ቢያኖር ከቤቱም ቢሰረቅ ሌባው ቢገኝ ስለ አንድ ሁለት ይክፈል። ሌባው ባይገኝ ባለቤቱ ወደ ፈራጆቹ ይቅረቡ፣ እጁንም በባልንጀራው ከብት ላይ እንዳልዘረጋ ይማል። ሰዎች ስለ በሬ ወይም ስለ አህያ ወይም ስለ በግ ወይም ስለ ልብስ ወይም ስለ ሌላ ስለጠፋ ነገር ቢካሰሱ አንዱም ይህ የኔ ነው ቢል ክርክራቸው ወደ ፈራጆቹ ይድረስ፣ ፈራጆቹም የፈረዱበት እርሱ ለባልንጀራው በአንድ ሁለት ይክፈል። ሰው በባልንጀራው ዘንድ አህያ ወይም በሬ ወይም በግ ወይም ሌላ እንስሳ እንዲጠብቅለት አደራ ቢያኖር ማንም ሳያይ ቢሞት ወይም ቢጎዳ ወይም ቢማረክ በባልንጀራው ከብት ላይ እጁን እንዳልዘረጋ የእግዚአብሔር መሐላ በሁለታቸው መካከል ይሁን። የከብቱን ባለቤት መሐላውን ይቀበል፣ እርሱም ምንም አይክፈል። ከእርሱም ዘንድ ቢሰረቅ የጠፋውን ያህል ለባለቤቱ ይመልስ። እግዚአብሔር ይስጥልኝ፣ እግዚአብሔር ይባርክልኝ እያለ ይሄ የማህበረሰብ ግን ህግ ነው። በነገራችን ላይ አሁን እዚህ ውስጥ ምንድን ነው ያሰራቸው ማለት ነው። አሁን ወደ ቁጥር 11 ላይ ስትመጡ ምንድን ነው ያለው? ማንም ሳያይ ቢሞት ይላል፣ እንስሳው ማለት ነው። ቢሞት ወይም ቢጎዳ ወይም ቢማረክ በባልንጀራው ከብት ላይ እጁን እንዳልዘረጋ የእግዚአብሔር መሐላ በሁለታቸው መካከል ይሁን። የከብቱ ባለቤት መሐላውን ይቀበል ይላል። አሁን ይሄ መሐላ ምን አድራጊ ነው ማለት ነው? አሳሪ ነው ማለት ነው። ከማን የመጣ ነው?
ከእግዚአብሔር የመጣ ነው። ከእግዚአብሔር ወደ ሙሴ መጣ። ሙሴ ለማህበረሰቡ የሰጠው ነው፣ በወቅቱ የሚጠቀሙበት ህግ ነው በነገራችን ላይ እንጂ አሁን ስራ ላይ የሚውል አይደለም። ምክንያቱም ይሄ በአብዛኛው ዘጸአት ላይ፣ ዘኍልቍ ላይ፣ ዘሌዋውያን ላይ የምታዩቸው የማህበረሰብ ህጎች አይን ስለአይን፣ ጥርስ ለጥርስ ለጥርስ የሚባሉ ነገሮች በጊዜው የሚሆኑ ነገሮች፣ በጊዜው የሆኑ ነገሮች እንጂ ቀጣይነት ያላቸው አይደለም። ምክንያቱም ወደ አዲስ ኪዳን ስትመጡ አይን ስለአይን አይደለም፣ አይደለም ጥርስ ለጥርስ አይደለም። አይኑን ላጠፋ አይኑን ያጥፋ ነው። ግን በአዲስ ኪዳን ላይ ስትመጡ ግን አንድ ጉንጭህን ለሚመታ ሁለተኛውን አዙርለት ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ አሻሽሎ አስቀምጦታል በጽድቅ ውስጥ ማለት ነው። እና ሞር ጽድቅ ፕሮፊቴብል ስለሆነ በጽድቅ ሰዎች የበለጠ ወደ እግዚአብሔር ክብር የሚመጡበት ስለሆነ ማለት ነው። እና በዚህ ቦታ ላይ ግን አሁን እነዚህ ሰዎች በሚኖሩበት አይነት ሁኔታ ይሄ መሐላ ነበር፣ ይሄ መሐላ አለ። ነገር ግን ወደ አዲስ ኪዳን ስንመጣ የመሐላ ሁሉ መሐላ አንድ ነገር ስለገባ ይህም የእግዚአብሔር መሐላ ስለገባ መሐላን ሁሉ ውድቅ አድርጎታል። ከዛ በላይ እውነትና ከዛ በላይ የታተመ ነገር ስለሌለ ማለት ነው። እርሱ በመሐላ ሲገባ ለእኛ ውሸትነት፣ ለእኛ ኃጢአተኝነት፣ ለእኛ አለት መታመን፣ በእነዚህ ሁሉ ነገሮች ውስጥ ጌታችን መድኃኒታችን ኢየሱስ ክርስቶስ በመሃል ገባ። እዛ ሁለተኛ ቆሮንቶስ ላይ የሚነግረን እኛ በጽድቅ እንድንኖር ኃጢአት ያላወቀውን ስለኛ ኃጢአት አደረገው እንዳለ ማለት ነው። አሁን በእኛ ቦታ ላይ ተገባ ማለት ነው ጌታችን መድኃኒታችን ኢየሱስ ክርስቶስ። ስለዚህ እሱ መሐላ ሆነ። ይሄ ነው አሁን ተመልከቱ። እነዚህ ሁሉ እያሰረ መጣና መሐላው ይሰራ እንደነበር እየተናገረ መጥቶ ነገር ግን በተራራው ስብከት ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ እንዳንምል ነገር። ለምን? ምክንያቱም ቀደም እንደተባለው ያዕቆብም እንደተነገረን እኛ በስህተት ያለን ሰዎች ስለሆነ በአዳምና በእግዚአብሔር መካከል ቃል ኪዳን ነበር። ያን ቃል ኪዳን አፍርሷል አዳም። ስለዚህ ላፈርስ የሚችል በመሀል ላይ የሚገባ ሌላ ነገር መኖር አለበት ማለት ነው። ሰዎች በዛ እንከን ውስጥ ስለሚኖሩ እሺ፣ እንቀጥል እንቀጥል። አለ ሌላ የለም በቃ። እሺ፣ እስኪ የመሀላውን አይነት ትንሽ አንዳንድ ነገሮችን አይተን መሐላው ምን እንደሆነ እናየዋለን። አሁን ይሄ ሁሉ የተጨነቅንለት መሐላ ምንድን ነው? ምን ልትለን የፈለግከው ልትሉ ትችላላችሁ። እና ልላችሁ የፈለግኩት ነገር መጽሐፉ የሚለውን ነገር ልላችሁ ስለፈለግኩ ነው። አንደኛ ነገሥት ምዕራፍ ስምንት ሰጥቻቸዋለሁ። ካልሰጠኋችሁ አንዴ እንየው። ቁጥር ስንት? አንደኛ ነገሥት ምዕራፍ ስምንት ቁጥር 31 አካባቢ እስኪ ሰው ባልንጀራውን አወጣሃል። ሮቤል ቀጥል። እሺ 31 ነው አይደለው ቀሲስ? አዎ ምዕራፍ ስምንት ቁጥር 31 ቁጥር 31 አካባቢ እስኪ አንብበልኛ። እሺ ሰው ባለንጀራን ቢበድል በላዩም መሐላ ቢጫን እርሱም መጥቶ በዚህ ቤት በመሰዊያ ፊት ቢምል በሰማይ ስማ አድርግም በባሪያዎችም ላይ ዳኛ ሁን፣ በበደለኛውም ላይ ፍረድ፣ መንገዱንም በራሱ ላይ መልስበት፣ ንጹሕን አጽድቀው፣ እንደ ጽድቁም ክፈለው። በቃ ቃለ ሕይወት ያሰማልን። ይሄ እንግዲህ ጠቢቡ ሰለሞን የጸለየው ጸሎት እንደሆነ እናውቃለን። አሁን በዚህ ውስጥ እንግዲህ ተመልከቱ፣ ስለ ሕዝቡ ስላለው ሰለሞን ስለሚመራበት ጥበብ እንግዲህ ሰለሞን የምትፈልገውን ለምን ነው የተባለ አይደል? ሰው ሀብት ባለጠግነት ይለምናል፣ አንተ ከሁሉ የሚበልጠውን ነገር ለመንክ ተብሎ ጥበብን ሲለምን ጥበብ ተሰጥቶት በዛ ላይ ደግሞ ሀብትም እንደበዛለት። አሁን ሰለሞን ሲለምን ምን አለ? ሰው ባልንጀራውን ቢበድል። በጣም የሚገርም ነው።
ባልንጀራውን መበደል እንደሌለበት የተረጋገጠ ብዙ ነገር ሊበድል ይችላል። ባልንጀራውን ቢበድል በላዩም መሐላ ቢጫን እርሱም መጥቶ በዚህ ቤት በመሰዊያ ፊት ቢምል በሰማይ ስማ አድርግም። አሁን ይሄንን የሚጸልየው ለእግዚአብሔር። ስለዚህ መሐላ በጣም ልዩ ስፍራ እንደነበረው በእስራኤል ዘንድ በእግዚአብሔር የታወቀ ነው። ስለዚህ ይሄንን ነገር በጣም በትልቁ አክብደው ስለሚያዩት የነገር ሁሉ መጨረሻ የነገር ሁሉ ማሰሪያ ስለሆነ እግዚአብሔር በዚህ መጥቶባቸዋል። እነርሱ የሚምሉት መሐላ ችግር ነበረበት። ይሄ ሁሉ ሲሆን በመሐላው ላይ ችግር አለበት። ምክንያቱም የመጀመሪያው መሐላ ተፈቷልና፣ የመጀመሪያው መሐላ ተቋርጧል። በዚህ ውስጥ እግዚአብሔር ለሰው ልጆች ያሰበውን የራሱን ሐሳብ ሊገልጥ እንዳለ የዕብራውያን ጸሐፊ በምጥ ነው መሐላውን እየተናገረ የነበረው። እግዚአብሔር በአዲስ ኪዳን ላይ ስንመጣ አዎን አይደለም ብሎ እውነትን መናገር እንዳለብን ክርስቶስ አስተምሯል። እውነትን መናገር ስላለብን ለምን ለምንድን በክርስቶስ ስላለን ነው። ገባችሁ? አሁን መሐላችን ይሄ መሐላ ድርደራ አያስፈልግም። ምክንያቱም መሐላችን ማ ገብቷል? ክርስቶስ ገብቷል። ስለዚህ መሐላችን ክርስቶስ ሲገባ አዎን የሆነው በእርሱ ነው። እኛ የእግዚአብሔር ጽድቅ የሆነው በእርሱ ነው እኛ። ስለዚህ እሱ በመሐላ በሞት ገብቷል። እኔና እናንተ እርሱን የምናምነው ደግሞ ከእርሱ የተነሳ እውነተኞች እንሆናለን ማለት ነው። ስለዚህ እውነተኞች ስለምንሆን በቀላሉ ሰው ሊያምነን ይገባል። ምን እያለን ነው? ክርስቲያን አይዋሽም እያለን እኮ ነው። በቃ በክርስቶስ ስታምን መዋሸት የለብህም ነው እያለ ያለው። ለምን? ምክንያቱም በቃ በመሀል ላይ የገባ አንድ እውነተኛና ጻድቅ አለ ስላንተ። ስለዚህ በሐሰት አትኑር። እርሱ ስላንተ በመሐላ ገብቷል። እዚሁ ሳሙኤል ላይ አይ ቲንክ ሳሙኤል ላይ ይመስለኛል፣ አንደኛ ሳሙኤል ምዕራፍ ሀያ እሷን አይተን ወደ ዋናው ሀሳብ እንመጣለን። የመሐላን አይነቶችና ሁኔታዎች ከተረዳን በጣም የሚያስርልን ጋር እንመጣለን ማለት ነው። እስኪ አንደኛ ሳሙኤልን አንደኛ ሳሙኤል እስኪ ምዕራፍ ሀያን የሚያወጣልኝ ሰው ቁጥር ምዕራፍ ሀያ ቁጥር 23 ላይ ልኝ። እሺ፣ አንተና እኔም ስለተነጋገር ነው። እነሆ እግዚአብሔር ለዘላለም በመካከላችን ምስክር ነው። አሁን መሐላው ምን አይነት ሆኖ ከመጣ እግዚአብሔር ምስክር ሆኖ መጣ። ምን እያለን ነው? በመካከላችን ማን ነው የሰማው? እግዚአብሔር ነው የሰማው። ስለዚህ እግዚአብሔር ምንድን ነው ማለት ነው? ምስክር ነው። ሰዎች አልሰሙም፣ ምስክር ሊሆኑ አይችሉም። ስለዚህ በእግዚአብሔር ፊት ሰው መዋሸት የለበትም። አንተና እኔ ስለተነጋገር ነው እነሆ እግዚአብሔር ለዘላለም በመካከላችን ምስክር ነው ተባለ። እሱ ብቻ አዋቂ ነው፣ ሰምቷል። ይሄ መሐላ ነው። እግዚአብሔር ምስክር ሆኖ እግዚአብሔር ምስክር ነው ነዋ ያሉት። እግዚአብሔር ምስክራችን ነው ብሎ ነው በመሐላ ይገባ። ስለዚህ ምንድን ነው የመሐላ አይነቶችና አሰጣጧቸው፣ አገባባቸው፣ ሁኔታቸውን እንድናይ የፈለጉት ከዚህ አንጻር ነው። ይሄ ከሆነ ወደ ዋናው ሀሳብ እንምጣና እዚህ በእያጠናን ባለነው ክፍል ላይ ማለ አይጸጸትም እግዚአብሔር ይለናል። እዚህ ምዕራፍ ስድስት ስለ አብርሃም በተናገረው ላይ ማለት ነው። ሰዎች ከእነርሱ በሚበልጠው ይምላሉና ለማስረዳት የሆነውን መሐላ የሙግት ሁሉ ፍጻሜ ይሆናል። ስለዚህም እግዚአብሔር የተስፋውን ቃል ለሚወርሱ ፈቃዱ እንደማይለወጥ አብልጦ ሊያሳያቸው ስለፈቀደ እግዚአብሔር ሊዋሽ በማይቻል በሁለት በማይለወጥ በፊታችን ያለውን ተስፋ ለመያዝ ለሸሸ ለእኛ ብርቱ መጽናናት ይሆንልን ዘንድ በመሐላ በመካከል
ገባ። ከኔ ጋር ናችሁ? ምዕራፍ 6 ቁጥር 17 እና 18 ነው እያነበብኩ ያለሁት እስከ 19 አለን። አግኝታችሁታል? በጣም ጥሩ። እሺ፣ ከኔ ጋር እንደሆናችሁ ለማወቅ ስለፈለግኩ ነው። አሁን ማን ነው በመሀል ላይ የገባው? በፊታችን ያለውን ተስፋ ለመያዝ ለሸሸን፣ ለእኛ ብርቱ መጽናናት ይሆንልን ዘንድ በመሀላ በመካከል ገባ አለ። አሁን ምንድን ነው የማለው? በመሀላ በመካከል የገባው ነገር ምንድን ነው? አሁን በመሀላ በመካከል የገባው በእግዚአብሔርና በሰዎች ባለ ልዩነት ነው አይደለ? ሰዎች ከእግዚአብሔር ተለይተዋል። ለአብርሃም ምን አለው? በእውነት እየባረክኩ እባርካለሁ፣ እያበዛውም አበዛለሁ ብሎ ከእርሱ በሚበልጥ በማንም ሊምል ስላልቻለ በራሱ ማለ። ምክንያቱም እርሱ የመጀመሪያው ነው፣ ሊዋሻ አይችልም። እግዚአብሔር አያዋሽም ስለሚል ማለት ነው። የእግዚአብሔር ቃል በራሱ ማለ። ከዛ በኋላ ምን አለ? ልምል ስላልቻለ በራሱ ማለ። እንዲሁም እርሱ ከታገሰ በኋላ ተስፋውን አገኘ። ሰዎች ከእነርሱ በሚበልጠው ይምላሉና ለማስረዳትም የሆነው መሀላ የምጉት ሁሉ ፍጻሜ ይሆናል። ስለዚህ እግዚአብሔር የተስፋውን ቃል ለሚወርሱ ፈቃዱ እንደማይለወጥ አብልጦ ሊያሳያቸው ምኑ? ፈቃዱ አብልጦ ሊያሳያቸው እንደማይለወጥ ሊያሳያቸው ማለት ነው። የማ ፈቃድ? የእሱ ፈቃድ። ስለዚህ አሁን መሀላው ሊታጠፍ አይችልም። እኔ ልሙት መንግስተ ሰማያት ትገባላችሁ ካለ እንገባለን። ምንድን ነው የሚፈልገው እግዚአብሔር? ቃሉን እንድንሰማ ቃሉን እንድንቀበል ይፈልጋል እግዚአብሔር። እንደ ቃሉ የማይኖር ከእግዚአብሔር ሀሳብ ውጭ ይሆናል። ስለዚህ እንደ እግዚአብሔር ቃል እንዲኖር ያስፈልጋል። እና በመሀላ ገባ የሚለውን ሀሳብ ምንድን ነው ብሎ የማለው ወደሚለው ሀሳብ ስንመጣ የመጀመሪያው ምዕራፍ 7 ስለዛ ጉዳይ እየተናገረ ይመጣል። እዛ ላይ ከመምጣታችን በፊት ምን ብሎ እንደማለ እሱን እንናገርና ወደ ምዕራፍ 7 እንገባለን ማለት ነው። ምክንያቱም ምዕራፍ 7 እሱን እያፋፋመ ነው የሚመጣው። ምክንያቱም ምዕራፍ 6 ምን ብሎ ነው ያቆመው? ያቆመው በዚያም ኢየሱስ እንደ መልከ ጼዴቅ ሹመት ለዘላለም ሊቀ ካህናት የሆነው ስለ እኛ ቀዳሚ ሆኖ ገባ አለ። አሁን ቀድሞ የጀመረውን ትምህርት ቀድመን ያነሳነውን ትምህርት አሁን እንደገና ደግሞ እየቀጠለ ነው። በመካከል ክርስቲያኖች ሊሆኑ ስለሚገባቸው ነገር እየተናገረ መጣና እነዛን ክርስቲያኖች ግን በትክክል ከእግዚአብሔር ጋር ሊያኖርና ሊያገናኝ ወይም ደግሞ ፊት ሊያደርግ የሚችል ይሄ የገባው መሀላ እሱን ማሳወቅ ነበረበት። ይህም መሀላ አንድ ጊዜ መዝሙረኛው ዳዊት ታወጡልኛላችሁ? መዝሙረ ዳዊት መዝሙር 110 በቅንፍ 110 ቁጥር ይሄ እግዚአብሔር ጌታዬን የሚለውን ነው። ቁጥር 4 ላይ ነው የምታነብልኝ። እንደ መልከ ጼዴቅ ስርዓት አንተ ለዘላለም ካህን ነህ ብሎ እግዚአብሔር ማለ አይጸጸትም። እላችሁ አሁን ካህን ነህ ብሎ ምን አለ? ማለ ምን ብሎ ነው የማለው? አንተ ለዘላለም ምንድን ነህ ብሎ ካህን ነህ ብሎ ማለ አለ። አሁን ስለዚህ እግዚአብሔር የማለው ነገር ትክክል ነው። አንተ ለዘላለም ካህን ነህ እንደ መልከጼዴቅ ካለው ካህኑ ስራው በመካከል ገብቶ ጉዳዩን መስራት ነው። ስለዚህ በመካከል ገብቶ ክርስቶስ ይሄንን ስራ ሊሰራ ለእግዚአብሔር ታዛዥ ሆኖ ተገኘ። ለዘላለምም ካህን እንዲሆን እግዚአብሔር ማለ። ይሄ ወገኖች ለእኔና ለእናንተ በጣም አስተማማኝ የእግዚአብሔር ቃል ነው። ጋራንትን የምንሆንበት ዋስትና፣ በጣም ዋስትና ያለን ቃል ነው። ይሄ መሀላ ኢየሱስ ክርስቶስ ምን መሆን ለዘላለም
ካህን መሆኑ ለእኔና ለእናንተ ምንድን ነው ማለት ነው? ትልቅ ዋስትና ነው። ምክንያቱም ሊቀ ካህኑ በመስቀል ላይ ለአባቱ ታዛዥ ይሆናል። ስለዚህ አንድ ጊዜ የፈጸመው ነገር ምን ይሆናል ማለት ነው? ዘላለማዊ ይሆናል። ለምን? በመሐላ ታትሟል። ስለዚህ በየትኛውም ጊዜ ሊቀየር አይችልም። አሁን ይህንን እንደያዝን ወደ ምዕራፍ ሰባት እንገባለን። ሀሳቡን የበለጠ እያብራራ ነው እንድንመጣ ማለት ነው። ይህንን ሀሳብ ከዚህ በፊትም አይ ቲንክ የጀመርነው ይመስለኛል። በነገራችን ላይ እዚህ ላይ ጥያቄ ካላችሁ እቀበላለሁ። ወደ ምዕራፍ ሰባት ከመግባቴ በፊት ምዕራፍ ሰባት ስለ አዲሱ ስርዓተ ክህነት ነው የሚናገረው። የሚገርማችሁ አስቀድሞ የነበረውም ስርዓት ነው። በዛ ስርዓት መሰረት እግዚአብሔር አዲስ ስርዓትን ሰርቷል። እናየዋለን እሱን። ጥያቄ ካላችሁ ይቀበላሉ፣ ከሌላችሁ ወደ ምዕራፍ ሰባት እንግባና ለጊዜው ለአሁን ቁጥር እስኪ ሰዓት አለን አይ ቲንክ አንድ 10 ደቂቃ አለን። ይቅርታ አለርጂክስ ስላለብኝ አንዳንድ ጊዜ እንትን ይለኛል። ቁጥር አንድና ሁለትን ብናየው ጥሩ ነው። ይሄ ክፍል ያው እንደምታውቁት ባለፈው በምዕራፍ አምስት ቁጥር 11 አካባቢ እንደገና አሁን ምዕራፍ ስድስት ባለፈው የዘጋበት ፍጻሜ ማለት ነው። በአጠቃላይ ለክርስቲያኖች የማስጠንቀቂያ እና የማበረታቻ ቃል የሆነውን ነበር አይደል ያጠና ነው። በመካከል የገባው ለክርስቲያኖች የሚሆን ዋርኒንግ ነው። መሆን የሚገባቸውን ነገር መሆን እንደሚገባቸው እየተናገረ መጣ። እንግዲህ ይህንን ሀሳብ ከሰጠ በኋላ ሐዋርያው በተገለጠው ማለት በዚህ በሊቀ ካህንነቱ ማለት ነው ምዕራፍ ሰባት የገለጠውን ወደ ምዕራፍ አምስት ከምዕራፍ አምስት ነገሩን የተወውን ነገር እንደገና አንስቶ ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ ክህነት ይመለሳል ማለት ነው። እንግዲህ ምንድን ነው በዚያ ምዕራፍ ከሙታን መካከል በመነሳት ጌታችን ኢየሱስ ክርስቶስ እንደ መልከጼዴቅ ስርዓት ካህን ተብሎ እንደተጠራ እንድናስብ አድርጎናል። እዛ ቦታ ላይ ማለት ነው የክርስቶስን የክህነት ክብር ምን አይነት ክብር እንደሆነ አሳይቶናል በምዕራፍ አምስት። በዚህ በምዕራፍ ሰባት ደግሞ ሐዋርያው ከፍ ያለውን የዚህን ስርዓት ክህነት ጠባዩንም ጭምር የሚያሳይ ነው። ከአሮን ክህነት ጋር ነው የሚያወዳድረው። በነገራችን ላይ ከአሮን ክህነት ጋር ሲያወዳድረው የጌታችን የኢየሱስ ክርስቶስ ክህነት ብልጫ እንዳለው ያሳያል። ለምንድን ነው በመልከጼዴቅ ያላነጻጸረው? ለምን በአሮን አነጻጸረ? ይሄ መልከጼዴቅ ከየት መጣ? ልብ አድርጉ፣ በብሉይ ኪዳን ካህን የሚሆነው ከሌዊ ዘር ነው። እሱም ከአሮን ቤት ነው። በጣም የሚገርማችሁ ይሄ መልከጼዴቅ ግን ዘሩ ትውልዱ የሚታወቅ አይደለም። አሁን በጣም የሚገርማችሁ ነገር አተኩራችሁ ቃሉን ስታጠኑት የሆነ ድንበር የተጣሰ ነገር ያለ ይመስላል። ምክንያቱም ክህነት የሚወጣበትን ነገር እስከ ዛሬ ድረስ ሳይነግረን ቀርቶ ስለ መልከጼዴቅ ትንቢተ ኦሪት ዘፍጥረት ምዕራፍ 14 ላይ እዛ ላይ ነው የሚገልጽልን። ከኦሪት ዘፍጥረት ምዕራፍ 14 በኋላ የምታገኙት መዝሙረኛው ዳዊት አሁን እዚህ ጋር ያነበብ ነው እና ክህነት ከዛ ይወጣል እያለ ግን የአዲስ ኪዳኑ ክህነት ብልጫ እንዳለው ለማሳየት ስርዓቱን ይነግረናል ማለት ነው። እያወዳደረ ስርዓቱን ይነግረናል። ስርዓተ ክህነትንና የክህነት አገልግሎትን አፈጻጸምን
እነዚህን ነገሮች መለየት ጠቃሚ ነው ወገኖቼ፣ መለየት አለብን። ስርዓተ ክህነት አለ፣ እንደገና ደግሞ የክህነት አገልግሎት አፈጻጸም አለ። ስርዓተ ክህነቱ ወይም የክህነቱ ማዕረግ በተመለከተ የመልከ ጼዴቅ ስርዓተ ክህነት ለክርስቶስ ስርዓተ ክህነት ትክክለኛ ምሳሌ እንደሆነ ይገልጥልናል ማለት ነው። ክርስቶስ ለክርስቲያኖች ካህን ሆኖ የሚፈጽመውን የክህነት ስራ በተመለከተ ግን ምንድን ነው ያደረገው? የአሮንን ክህነት ለክርስቶስ የክህነት ስራ አይነተኛ ምሳሌ እንደሆነ አሳይቷል። እናየዋለን። የአሮን ክህነት ከመስዋዕት፣ ከምልጃ፣ ከመቅደሱ ንዋየ ቅድሳት ጋር የሚያስተዋውቀን የሚያሳስበን ብቻውን በምሳሌነት እንኳን የክርስቶስን ክብር መግለጥ አይችልም። ምንም ሊገልጥና ሊወዳደርም የማይችለው ነገር ነው። በጣም የሚገርም ነገር ነው። እስኪ እናንብበው፣ አንድና ሁለትን እናንብበው አንዴ ፈቃዳችሁ ከሆነ ወደ ዕብራውያን ምዕራፍ 7 ቁጥር 1 እና 2 የሳሌም ንጉሥ እና የልዑል እግዚአብሔር ካህን የሆነ ይህ መልከ ጼዴቅ አብርሃም ነገሥታትን ገድሎ ሲመለስ ከእሱ ጋር ተገናኝቶ ባረከው። ለእርሱም ደግሞ አብርሃም ከሁሉ አስራትን አካፈለው። የስሙም ትርጓሜ በመጀመሪያ የጽድቅ ንጉሥ ነው፣ ኋላም ደግሞ የሳሌም ንጉሥ ማለት የሰላም ንጉሥ ነው። ቃልዎት ያሰማልን። በጣም የሚገርም ነው። ንጉሥና ካህን ታይቶ አይታወቅም በነገራችን ላይ። ምክንያቱም ንጉሥ የሆነ ካህን መሆን አይችልም በሕጋቸው። ክህነት ያለው ደግሞ ንጉሥ መሆን አይችልም። ይሄ መልከ ጼዴቅ ግን አብርሃም ያገኘው መልከ ጼዴቅ ግን በጣም ልዩ የሆነ ነው። ሐዋርያው በመቀጠል ምንድን ነው ያለው? ይህንን ሀሳብ አመጣው ከአብርሃም ታሪክ ነው አይደለ? እንግዲህ በአብርሃም ታሪክ ውስጥ አብርሃም ለአጭር ጊዜ ከእርሱ ከሚበልጥ ሰው እንግዲህ አብርሃም ታላቅ ሰው የተባለ ነው አይደለ? አሁን ከአብርሃም የሚበልጥ ሰው እንደመጣ ያሳያል። ልብ አድርጎ መሐላ በሚበልጥ ነገር ነው ተብሏል። በሚበልጠው ነገር ይምላሉ ነው የተባለው። በልባችሁ ያዙት ያንን ሀሳብ። ስለዚህ ከእርሱ የሚበልጥ ከመልከ ጼዴቅ ጋር እንደተገናኘ ያንን ነገር ያወሳናል ማለት ነው። እንግዲህ ልብ አድርጉ፣ ይሄ መልከ ጼዴቅ በአንዳንድ ነገሮች ምንድን ነው የእግዚአብሔርን ልጅ በመምሰል በምሳሌ ምን ሆኗል? በትክክል ለታላቁ ሊቀ ካህናችን ለጌታችን ለኢየሱስ ክርስቶስ ወይም ደግሞ ለእግዚአብሔር ልጅ ምን ሆኗል? ምሳሌ። ሕይወቱ ግን ምንድን ነው አለ? ምስጢራዊ የሆነ ነው። የዚህ የመልከ ጼዴቅ ሕይወቱ ምስጢራዊ የሆነ ነው። አልተዘረዘረም፣ አልተገለጠም፣ ብዙ አልታወቀም። እንደምታውቁት በእስራኤል የተለያዩ ትንንሽ ከተሞች ቢኖሩም በየራሳቸው መንግስታት ነበራቸው። እንደ ዛሬው አትመልከቱ፣ የበፊቱን ነው የምነግራቸው። አሁን በዛ ነገስታት ውስጥ ከብዙ ነገስታት አሁን ዘፍጥረት 14ን እስኪ ያውጡት የሆነውን ነገር ሲነግረን ማለት ነው። የእግዚአብሔር መጽሐፍ በዚህ የአብርሃምን አንስቶ የሚነግረን ቦታ አንድ ጊዜ እንዲያው ይቅርታ፣ ምዕራፍ 14 14 ከ17 ጀምረን እናንብበው እስከ 24 አካባቢ ዘፍጥረት 14 ቁጥር ስንት? ቁጥር ከቁጥር 17 እንጀምረው እስኪ እስከ መጨረሻው አንብበው። ኮሎ ደጎሞሮንና ከእርሱ ጋር የነበሩትን ነገስታት ወቅቶ ከተመለሰ በኋላም የሰዶም ንጉስ የንጉስ ሸለቆ በሆነ በሴዊ ሸለቆ ሊቀበለው ወጣ። የሳሌም ንጉስ መልከጼዴቅም
እንጀራንና የወይን ጠጅን አወጣ። እርሱም የልዑል እግዚአብሔር ካህን ነበረ። ባረከውም፣ አብራም ሰማይንና ምድርን ለሚገዛ ለልዑል እግዚአብሔር የተባረከ ነው፣ ጠላቶችን በእጅህ የጣለልህ ልዑል እግዚአብሔርም የተባረከ ነው አለው። አብራምም ከሁሉ አስራትን ሰጠው። የሰዶም ንጉሥም አብራምን ሰዎቹን ስጠኝ፣ ከብቱን ግን ላንተ ውሰድ አለው። አብራምም የሰዶምን ንጉሥ አለው፣ ሰማይንና ምድርን ወደሚገዛ ወደ ልዑል እግዚአብሔር እጄን ከፍ አድርጌአለሁ። አንተ አብራምን ባለጠጋ አደረግኩት እንዳትል፣ ብላቴኖቹ ከበሉት በቀር ከእኔ ጋር ከሄዱትም ድርሻ በቀር ፈትልም ቢሆን የጫማ ማዘቢያም ቢሆን ለአንተ ከሆነው ሁሉ እንዳልወስድ አውናን ኤስኮሎምም መምሬም እነርሱ ድርሻቸውን ይውሰዱ። ቃለ ታሰማል። እግዚአብሔር ይስጠልን። አሁን እንግዲህ ተመልከቱ፣ ብዙሃኑ ነገስታት እንኳን ለዚህ በቃ እያለ ነበር የሚቀበለው አይደለ? ምክንያቱም እነዚህን አራቱ ነገስታት ብዙዎችን ነገስታት ገለው ሀያል ሆነው ተገኝተው ነበር። አብርሃም ምንድን ያደረገው? በቤት ውስጥ ያሉት የሚሰሩትን የእሱ ልጆች የተባሉ ልጆች ሳይሆኑ ያው ሰራተኞቹ ጠቅላላ ወደ ብዙ ናቸው እና እነሱን ይዞ ነበር የወጣው እና እግዚአብሔር ከእርሱ ጋር ስለነበረ ድል አድርጎ ሲመለስ ነበር ይሄ ታላቅ ሰው የተገናኘው የተባለው ማለት ነው። ይሄ ንጉስ እንግዲህ ንጉስና ካህን የሆነ በንግስና ያለ ክህነት ያለው በእንዲህ አይነት ነገር ከዛ በፊት አይታወቅም እና አሮንም የክህነት አገልግሎት ያላቸው ናቸው፣ ነገስታት አይደሉም። ይሄ ግን ንጉስና ካህን ነው ተብሏል። ምሳሌነቱ ለማመጣ አለ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ እንደ መልከ ጼዴቅ ስርዓት ነው፣ እንደ መልከ ጼዴቅ ስርዓት ሊሆን ማለት ነው። ስለዚህ ይህንን መልከ ጼዴቅ ነው አሁን መጥቶ የሚያስረዳን ወይም የሚያብራራልን ማለት ነው፣ የዕብራውያን ጸሐፊ ማለት ነው። እንግዲህ ምንድን ነው እሱ ህይወቱ ምስጢራዊ የሆነ ነው። ለሺው ዓመት ሁኔታዎች እንግዲህ አስቡት፣ ይሄ መልከ ጼዴቅ ከተገናኘ ብዙ ሺህ ዓመት እኮ አልፈዋል አይደል እንዴ? አሁን እዚህ አዲስ ኪዳን ላይ እስኪመጣ ድረስ ማለት ነው፣ ይሄ ሊቀ ካህን እስኪመጣ ማለት ነው፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ብዙ ዓመታት አልፏል። የእግዚአብሔርን ሕዝብ በምርኮ የወሰዱ ነገስታት ከታረዱ በኋላ ይሄ ሁሉ ነገር ከሆነ በኋላ መልከጼዴቅ አብርሃምን ሊገናኘው መጣል። ስሙና የአገሩ ስያሜ እርሱ የጽድቅ ንጉስ። አሁን ተመልከቱ፣ የጽድቅ ንጉስ የሳሌም ንጉስ ነው የተባለው። የጽድቅ ንጉስ የሳሌም ንጉስ ምንና ምኑን ነው እየገለጠ ያለው? ስሙንና አገሩን ነው እየገለጠ ያለው። ስሙ የጽድቁ ንጉስ፣ አገሩ የሰላም ንጉስ። ስለዚህ እርሱ የጽድቅ ንጉስና የሰላም ንጉስ እንደሆነ የሚያመለክት ነው ማለት ነው። እሱ ብቻ አይደለም፣ ነገስታትን ድል በማድረግ ህዝቡን ከጠላቶቻቸው እንደሚታደግ የሚቀናቀናቸውን ማናቸውን ኃይል እንደሚሽርላቸው ላሳየው ለልዑል እግዚአብሔር ምንድን ነበረ? ካህን ነበረ። ለሳሌም ንጉስ፣ እንደገና ደግሞ ለእግዚአብሔር ምንድን ነው? ካህን። አሁን በደንብ እዚህ ጋር አስተውሉልኝ። ንጉስ አሁን ንጉስ አለ፣ ህዝብ የመረጠው ንጉስ ሊሆን ይችላል። በሚገባን ቋንቋ ልንገራችሁ፣ ካህን አለ፣ በእግዚአብሔር የተመረጠ ነው። አሁን ንጉሱ በእግዚአብሔር ማለት እግዚአብሔርን የሚፈራ ንጉስ ከሆነ ምንድን ነው የሚያደርገው? የህዝቡን ሁኔታ እንደ እግዚአብሔር ሀሳብ
ለመምራት ከእግዚአብሔር ምንን ይቀበላል? መልእክትን ተቀብሎ ህዝቡን ያስተዳድራል። ስለዚህ የንጉስ ስርዓቱ በመካከል ያለው ከእግዚአብሔር ምሪትን እየተቀበለ ህዝቡን ማስተዳደር ነው። የካህኑ ስራ ደግሞ የህዝቡን ጸሎት ወይም ደግሞ ከህዝቡ ጋር አብሮ እየጸለየ ወደ ማን ይወስዳል ማለት ነው? ወደ እግዚአብሔር ይወስዳል ማለት ነው። ስለዚህ በህዝቡና በእግዚአብሔር የገባ መካከለኛው ካህን የህዝቡን ወደ እግዚአብሔር ሲያመጣ፣ ንጉስ ደግሞ የሚመራውን ህዝብ ጥበብ እንዲያገኝ ከእግዚአብሔር ወደ ሰው ያመጣል። ስለዚህ ይሄ ሰው ባህሪው ከህዝብ ወደ እግዚአብሔር፣ ከእግዚአብሔር ወደ ህዝብ የሆነ ባህሪ ያለው ነው። ይህንን የያዘ ደግሞ በየትኛውም አይነት ውስጥ ንጉስም ካህንም ሆኖ የተሰጠ በየትኛውም በዚህ በዘጸአት ላይ ስታነቡት ማለት ክህነት አገልግሎት ወይም ስርዓት የሚሰጥበትን አይነት ሁኔታ ስትመለከቱት ከመልከጼዴቅ ፈጽሞ የተለየ ነው። ስለዚህ ምሳሌነቱ ይሄ መልከጼዴቅ አይታወቅ እንጂ የሳሌም ንጉስ ተብሏል። የእግዚአብሔር መጽሐፍ የሳሌም ንጉስ ብሎታል። ነገር ግን የሳሌም ንጉስና ካህን እንደሆነ እናውቃለን እንጂ ምን እንደሆነ፣ እንዴት እንደሆነ፣ ከየት እንደመጣ፣ ወዴት እንደሄደ የምናውቀው ነገር የለም። ነገር ግን ለዘላለም ካህን ነህ ተባለ። አሁን ለዘላለም ካህን ነህ ሲባል አስቡት፣ ይሄ ሰው ለዘላለም ካህን እንዴት ሊሆን ይችላል? ስለዚህ ምንን ነው የሚያሳየው? ምሳሌውን ነው የሚያሳየው። በምሳሌ ውስጥ ተቀምጧል። ይሄ ሰው የትውልዱ ምንነት አይታወቅ እንጂ የሆነ ጊዜ ላይ እንደነበረ መጽሐፍ ይናገራል። ነገር ግን ብዙ ማብራሪያ የለንም ስለዚህ ስለ መልከጼዴቅ ስለምንናገር። ነገር ግን ዋናው መጽሐፉ ምንድን ነው ለማለት የሚፈልገውን ነገር ግን ማየቱ ጥሩ ነው። መልከጼዴቅ ማን ነው? እንዴት ነው? ከየት ነው? ወዴት ነው ለሚለው ነገር መጽሐፍ ቅዱስ የተጠቀመበትን ምሳሌ ማየቱ በቂ ነው ብዬ አስባለሁ። ምክንያቱም መጽሐፍ ቅዱስ ስለ አብርሃም የሚናገር፣ ስለ ይስሐቅ የሚናገር፣ ስለ ቅዱሳን የሚናገር፣ ስለ ማንም የሚናገር ማንን ለማሳየት ነው? እግዚአብሔርን ለማሳየት ነው። ስለዚህ ይሄ ምሳሌ በዚህ ቦታ ላይ የገባው እግዚአብሔርን ሊያሳይ ስለፈለገ ማለት ነው። በጣም ይቅርታ ለካ ሰዓቱ ሄዷል። አንድ ጊዜ ጠቅለል ልላርገው እና እሺ አቆማለሁ። በጣም ይቅርታ እንዲህ ይሆናል ብዬ አልገመትኩም። ስለዚህ ምንድን ነው መልከጼዴቅ በማዕረጉ ንጉስ ነበር። መንግስቱም በጽድቅና በሰላም የሚታወቅ ሲሆን በክህነት አገልግሎቱም በአብርሃምና በእግዚአብሔር መካከል የቆመ ነበር። ስለዚህ አሁን ምሳሌነቱ ያስቀመጠበትን ሀሳብ ስንመለከተው በማዕረጉ ምንድን ነው አለ? ንጉስ ነው አለ አይደለ? መንግስቱ ምንድን ነው? መንግስቱ በጽድቅና በሰላም የሚታወቅ የሳሌም ንጉስ የጽድቅ ንጉስ ስለተባለ ማለት ነው። ስለዚህ ምንድን ነው? በጽድቅና በሰላም የሚታወቅ ሲሆን በክህነቱ አገልግሎት ደግሞ በአብርሃምና በእግዚአብሔር መካከል የቆመ አይደለም እንዴ? ምክንያቱም አስራቱን ስለከፈለ ማለት ነው። ስለዚህ እግዚአብሔርን ወክሎ በሰው ፊት በመቆሙ በእግዚአብሔር ስም አብርሃምን ምን ብሎታል? ባረከው ማለት ነው። አብርሃምን ሲባርከው ሰውን ወክሎ ደግሞ በእግዚአብሔር ፊት ምን አለ? በአብርሃም ፋንታ ልዑል እግዚአብሔርን አመሰገነ። ምክንያቱም የቃሉ እንደሚለን ማለት ነው። ስለዚህ የሁለቱን አሰራር በደንብ አድርጋችሁ ተመልከቱ። ሊናገር የፈለገው መጽሐፉ ወደ እኛ ሊያስተላልፈው የፈለገው ነገር በጣም እንዲገባ እንፈልጋለሁ ወገኖቼ። ዕብራውያን ላይ ስንመጣ በትክክል የሚያሳየንን ነገር በደንብ እንድናስተውለው ማለት ነው። ስለዚህ ምንድን ነው ያለው? እግዚአብሔርን ወክሎ በሰው ፊት በእግዚአብሔር ስም አብርሃምን ብሎታል፣ ባርኮታል። ሰውን ወክሎ ደግሞ በእግዚአብሔር ፊት በመቆም ምን አረገ? በአብርሃም ፋንታ ልዑል እግዚአብሔርን ምን ብሎታል? አመስግኖታል፣ አመሰገነ። ስለዚህ በረከትን ከእግዚአብሔር ወደ ሰው አመጣ፣ የሰውን ምስጋና ደግሞ ወደ እግዚአብሔር አደረሰ። ስለዚህ በሚመጡት የሺው ዓመት ቀናት እግዚአብሔር ምድራዊ ሕዝቡን ነፃ የማያወጣና በእያንዳንዱ ክፉ ወይም ደግሞ ሀያል በሆኑ በነገስታቱ ማለት ነው በዛ በሚኖሩበት አይነት ሁኔታ ማለት ነው የሚፈርድ
ልዑል እግዚአብሔር አለ ተብሎ እንዲታወቅ ማለት ነው። ስለዚህ በእርግጥ ጌታችን ኢየሱስ ክርስቶስ ንጉሥና ካህን ሆኖ በክብር እያበራ እንደሚገለጥ ያሳያል ማለት ነው። ስለዚህም ለእርሱ ምን ተብሏል? ትንቢት ተነግሯል አይደለ? ትንቢቱን እነግራችኋለሁ፣ እናንተ ቤታችሁ አንብቡት፣ እኔ እዚህ ላይ አቆማለሁ። ከዚህ ተነስተን ግን እንነጋገራለን። የተነገረውን ትንቢት ስለ እርሱ በትንቢት የተነገሩለት ነገር አለ አይደለ እንዴ? ይሄ የሰላም ምክር የሆነ በሁለቱ መካከል የሚሆን እንዲህ አይነት ስምምነት በመሃል የገባ ነገር እንዳለ ያሳያል። ዘካርያስን ጻፉልኝ። ዘካርያስ ምዕራፍ 6 ቁጥር 13 እዛ ውስጥ የተነገረ ፍጻሜ አለ። ፍጻሜውን የሚያገኝ ጌታችን ኢየሱስ ክርስቶስ ያን ጊዜ እርሱ ክርስቶስ እውነተኛ የጽድቅ ንጉሥ፣ እውነተኛ የሰላም ንጉሥ፣ እውነተኛ የልዑል እግዚአብሔር ካህን በመሆኑ በሙላት እንደሚገለጥ የሚያሳይ ትንቢቱ አለው። ዛሬም ቢሆን ጌታችን ኢየሱስ ክርስቶስ የጽድቅ ንጉሥ በመሆኑ ጽድቅን ምንን ያደርግልናል? ያለብሰናል። የሰላም ንጉሥ በመሆኑ ደግሞ ታምነን እንድንቀመጥ ሰላምን ይሰጠናል አይደል? እዛ ትንቢተ ኢሳያስ ምዕራፍ 32 ያዙት፣ አንብቡት። ኢሳያስ 32 ቁጥር 17 እንደገና ካህን በመሆኑም ደግሞ ዕለት ዕለት በሚያስፈልገን ነገር ይረዳናል አይደል? ካህን ሲሆን ደግሞ ምንድን ነው የሚሆነው? የሚረዳን ነው ማለት ነው። በድካማችን ሊራራልን የሚችል ሊቀ ካህን አለን ነው የተባለ። ስለዚህ ይረዳናል ማለት ነው። ይሄ የጽድቁ ንጉሥ በሆነው በክርስቶስ በኩል ከእግዚአብሔር ጋር አስቀድመን የታረቅንበት በመስቀሉ ላይ በመስቀሉ እንዳስታረቀን ማለት ነው። ሰዎች ሁሉ ኃጢአተኞች ሁሉ ዛሬ በኃጢአት የወደቁ የትኛውም ኃጢአተኛ ወደ እግዚአብሔር የሚመጣው በዚህ መስቀል በኩል ታርቆ ነው የሚመጣው። ለዚህ ነው ለዘላለም ካህን ነህ የተባለ። ስለዚህ ካልታረቀን እውነተኛውና ዘላቂውን ሰላም ልናገኝ አንችልም ወገኖቼ። አንደኛ ሁለተኛ ቆሮንቶስ ምዕራፍ አምስት ሁለተኛ ቆሮንቶስ ምዕራፍ አምስት ቁጥር 18 እስከ 21 አንብቡት። እሺ፣ ለዛሬ በቃናል። ያስተማረን አምላካችን ስሙ የተመሰገነ ይሁን።